سلام لنا أنتي هون كبراتنا كبران تعمل كاتشوتشنا دماغك يخ يا أواش بنك تاتاريوك يسرافة راود الدر زجيجتنا يا كفلاند يا مجرش أو زجيجت زاري كربال لما مجرش أو زور كله فوتو دا داريوك يا مجرش أو شو زاري فترة سرتشون يا كربالو بتلا يملكو لك سامن تندك كربو كهسا بيتشاجرة يا سرتشون موديل وين بروتوتايب وين بقدرفو مثل مرت يا سايونال የፈጠረ ሐሳብ ከብሩህ አእምሮ ይወለዳል በክህሎትና በእውቀት ያድጋል የሐሳብ ጽንስ የተግባር ውልደትና የሥራ እድገት መስተጋብር ከማንበብ በሚገኝ እውቀት ነው እውን የሚሆነው ተሰጦና የተፈጥሮ ችሎታ በንባብ ይዳብራል ማንበብ የጎደለን ይሞላል የሌለን ይሰጣል የአዋቂ ምሁራንን ልምድ ያካፍላል የስኬት መንገድን ይመራል እንደማንኛውም ባለሙያ የሥራ ፈጣሪዎችም አዲስና ልዩ ሐሳብ ማመንጨት የሚችልው አእምሯቸው የበለጠ በእውቀት ሊገነባ ይግድ ይላል በተለይ የሥራ ፈጠራ ተሰጦና ፍላጎት ያላቸው ወጣቶች እንዲያነቡ ይመከራል ከምርምርና ጥናት መጻሕፍት ጋር እንዲወዳጁ ይተበቃል ማንበብ ሙሉ የፈጠራና የቢዝነስ ሰው ያደርጋልና from zero to hero ወደሚባለው ከምንም ወደ ትልቅነት ወይም ከምንም ወደ ስኬታማነት የሚደረገው ሽግግር እውን የሚሆነው በመጽሐፍ ታጋጅነት ነው ከዓለም በሀብት መጠን ከታወቁት ባለጸጋዎች አንዱና ታዋቂ የሆነው የዘመናዊ ኮምፒውተር ፈጣሪው የማይክሮሶፍት ኩባንያ መስራችና ባለቤት ቢል ጌትስ በአንድ ቃለ መጠይቅ ስነ ንባብ ልምዱ ተጠይቆ ሲመልስ በአመት ቢያንስ 50 መጽሐፍትን እንደሚያነብ ተናግሯል እንግዲህ በአማካይ በሰባት ቀን አንድ ወይም በሳምንት አንድ መጽሐፍ ያነባል ማለት ነው በስራ ፈጠራ ታሪካቸው ስማቸው ጎልቶ የሚጠቀስላቸው ብዙዎች ታሪካቸውን ልምዳቸውን ጽፈውታል ተጽፎላቸዋልም የስራ ፈጠራ ክህሎት ምሁራንም የስኬትና የተግባር መሻገሪያ መንገዶችን በመጽሐፍ ሰንደው አስቀምጠዋል ለአብነት መልከታ ያህል best books for inventors ብላችሁ ጉግል ብታደርጉ ለስራ ፈጠራ የስራና የህይወት መርህ የሚሆኑ ለስራ ፈጣሪዎች ምርጥ መጽሐፍትን ታገኛላችሁ እንግዲህ ስራ ፈጣሪዎች ቤተ መጽሐፍት ሁለተኛ ቤታችሁ ይሁን ስራ ፈጣሪው ብሩህ አእምሯችሁ የበለጠ እንዲበራ እንዲያበራ ማንበብን በሰፊው ተለማመዱ የዛሬው ዝግጅት መግቢያ መልእክት ይሁን ክብራትና ክብራን ስምንተኛው ምዕራፍ ታታሪዎች እነሆ ይጀምራል እንድትከታተሉ በአክብሮት ጋብዣለሁ ላጨ የመጣነው የቢዝነስ ሐሳብ ፖርታብል ሄሞዲያሊሲስ ማሽን የተሰኘ ነው ማኑፋክቸርም እናረጋው ማሽናችን የሀገራችንን የጤና ኢንፍራስትራክቸር ያገናዘበ ቢሆን በትንሽ ትሬኒንግ ሰዎች ሁሉ ኦፕሬት ሊያደርጉት የሚችሉ ቢሆን ታካሚዎች እንኳን በቤታቸው ሆኖ ሊታከሙበት የሚችሉ አይነት ማሽን ለምን አንሰራ ይሄን አስበን የተነሳ ነው የሰራነው ደግሞ ይሄ ነው ፕሮዳክታችን ፖርታብል ኮስት ኢፌክቲቭ እና ለተጠቃሚዎች ምቹ የሆነ ነው እንግዲህ ከውጭ ሀገር ከሚመጣው ማሽን ጋር ስናነጻጽረው በመጀመሪያ ደረጃ ዋጋው ከ50% በላይ የቀነሰ ይሆናል ማለት ነው። ሌላኛው ደግሞ የቴሌ ሜዲሲን ቴክኖሎጂን በውስጡ ያቀፈ ስለሆነ ታካሚዎች ቤታቸው ሊስ አድርገው በሚጠቀሙበት ሰዓት ቀጥታ የሜዲካል ኢንፎርሜሽናቸው ለባለሙያዎች ይደርሳል ማለት ነው። ከዚህ በተጨማሪ ደግሞ በሀገራችን ስለሚመረት የጥገናና የትሬኒንግ ነገሮች ኮስት ይቀንሳል ማለት ነው። እንግዲህ ማሽኑ ተሰርቶ ወደ ማኑፋክቸሪንግ ከተገባ በኋላ አንደኛው ገቢ መናገኝበት መንገድ ቀጥታ ለደንበኞቻችን ለሆስፒታሎችና ለተለያዩ ድርጅቶች በመሸጥ ይሆናል ሁለተኛው ደግሞ ለታካሚዎች በቀጥታ ሊስ በማድረግ የሚገኝ ገቢ ይሆናል ማለት ነው በሶስተኛ ደረጃ ደግሞ እንግዲህ ከጥገና ከትሬኒንግና ከኢንስታሌሽን ፊ ደግሞ የሚገኝ ሬቨኑን ኤስቲሜት አድርገን እየተንቀሳቀስን ነው ያለነው ማለት ነው አሁን ምን ላይ ነን ያለነው ምንስ እየሰራን ያለነው ፕሮቶታይፓችንን ዴቨሎፕ አድርገን ጨርሰናል ዴቨሎፕ ያደረግነው ፕሮቶታይፕም እንግዲህ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስር ሆነን ስለሰራነው ከነሱ እውቅና አግኝቷል ማለት ነው በተጨማሪም እንግዲህ ወደ ፋይናል ፕሮዳክትነት ዴቨሎፕ እንዲያደርግ ከነሱ ጋር በሥራ ላይ ያለነው የዲዛይን ፌዙንም ጨርሰናል
በተጨማሪም እንግዲህ ከቅዱስ ጳውሎስ ሆስፒታል ጋር በመሆን እንግዲህ አብረን ለመስራት አንዳንድ ንግግሮችን እያደረግን እንገኛለን። ከዛም ያሉ ባለሙያዎች እኛንም ያግዙ አሉ። ሌላኛው እንግዲህ በቅርቡ ደግሞ ከኢትዮጵያን ባዮሜዲካል ኢንጂነርስ አሶሲኤሽን ጋራ በመሆን አንዳንድ ነገሮችን ለመስራት ደግሞ መንገዶች እየተከፈቱልን ይገኛል ማለት ነው። የትኛውን ነው ታርጌት የሚያደርገው ሚለው ትንሽ አስቸጋሪ መስለኛል። አሁን ለምሳሌ ዋጋውን አስቀምጣችሁ ከዛ ዝቅተኛና መካከለኛ ካላችሁት የመግዛት አቅም ጋር የሚሆን ሆኖ ብናየው ይመስል ነበርና በጣም ማለት ትኩረት አድርጋችሁ አሁን ይሄ ፕሮዳክት ለገበያ የመውጣት ለምሳሌ ሚኒመም ቫያብል ፕሮዳክቱ ለመድረስ ቢችል ማን ነው ልክ ገበያ ስትጀምሩ ታርጌት? ሆስፒታሎች ናቸው? ግለሰቦች ናቸው? ማለት እኛ ሃውስሆልድስ ነን ወይንም የህክምና ተቋማት ናቸው? ምክንያቱም ዋጋውን ዲተርማይን ስለሚያደርገው ኦፍ ኮርስ ፈንክሽናሊቲውንም ስለሚወስነው ማለት ነው። አስባችሁበት ከሆነ ነው አስበንበታል። እንግዲህ ሚድል ክላስ እና ሎወር ክላስ ይሄንን ማሽን ፐርቼዝ ማድረግ እንደማይችል ይሄ ግልጽ ነው። ቢችልም እንኳን እድሜ ልኩን የሚጠቀምበት ነገር ስላልሆነ ይሄ ዋይዝ አይደለም። ስለዚህ ምንድነው ያስቀመጥነው ሜተድ ለሆስፒታሎች? አሁን ኤስቲሜት ያደረግነው እንግዲህ በፋይናል ፕሮዳክታችን 345000 ብር ነው ዋጋው። ይሄ ደግሞ ትንሹ አሁን ከውጪ የሚገባው እንትን ከ700000 ብር በላይ ነው። ስለዚህ በ50% እና ከዛ በታች ይቀንሳል ማለት ነው። ስለዚህ ሆስፒታሎች አፎርድ ማድረግ ይችላሉ። ከዛ በተጨማሪ የመንግስት ተቋማት ኤንጂኦዎች ካስተመሮቻችን ናቸው። እነሱ ፐርቼዝ ያደርጉታል። በተጨማሪ ግን ፔሸንቶች ራሳቸው መግዛት ሳይጠበቅባቸው ከኛ ወይም ደግሞ ከሆስፒታሎች ሊስ የሚያደርጉበት መንገድ ተመቻችቷል። ይሄ እንግልትን ይቀንሳል። ከዛ በተጨማሪ ደግሞ በወር የሚወጣው ወጪ በሳምንት የነበረው ወጪ በወር ይሆናል ማለት ነው። ስለዚህ ይሄ ድራስቲክሊ ኮስቱን ይቀንሳል ብለን እናስባለን። ስለዚህ ሊዚንግ ነው ሊዚንግ ያ ወጪሱ ነው። እሺ እንግዲህ ሙቲ ስለመጣችሁ እናመሰግናለን። መልካም እድል። የኔንሽ እንኳን ደስ አለሽ። እንኳን አብሮ ደስ አለሽ። እንግዲህ ያንቺ እንኳን ማርያም ማረች። እንግዲህ ሁለት ስኬት ነው ያንቺ ዛሬ። የመጀመሪያው እንግዲህ አንድ ነበርሽ፣ ሁለት ነሽ መተሻል። ይሄ አንድ ነው። ባለፈው ያው ትንሽ እንትን አልነበረም። አሁን እንግዲህ አዲስ ልጅ ጨምረሽ መተሻል በጣም ደስ ብሎናል። ሁለተኛ ደግሞ ሁለተኛው ድልሽ የመጨረሻዎች ምርጥ ውስጥ ገብተሽ አሁን ይሄ ተወዳዳሪ ሆነሻል። ለሁለቱም እንኳን ደስ አለሽ። እንኳን ደስ አለሽ። ድርጅታችን ኢትዮጵያ ፍሩትስ ኤንድ ቬጂስ ዋነኛ ስራው አትክልትና ፍራፍሬን ዲሃይድሬት አድርጎ በፒክልና በፍሩት ፓውደር መልክ ለገበያ ማቅረብ ነው። በፕሮጀክቱን በዳሰሳ ስናይ በአጠቃላይ 10 ሚሊዮን ብር አካባቢ ይፈጃል። ከዚሁም ውስጥ 21% የራስ አስተዋጽኦ ሲሆን 48% የአዋሽ ነው። 32% የ ብድር በብድር ካቨር የሚደረግ ሲሆን ፔይባክ ፔሪዮዱ 3 ይርስ ነው። ሪተርን ኦን ኢንቨስትመንት 20% ያለው ኢንቨስትመንት ነው። ወደ ችግሩ ስንመጣ አትክልትና ፍራፍሬ እንደሚታወቀው ከ45 እስከ 80-85% ድረስ ይዘቱ ውሃ ነው። ይሄም በጣም ፐሪሸብል ያደርጓል። ፐሪሸብል ሲያደርገው ገበሬው ለገበያ ሲወጣ ካልተሸጠለት በስሮአዌ ኦልሞስት በነፃ እንደመስጠት አድርጎ ተገላግሎት እንዲሄድ የሚያደርግ ነው። ስለዚህ ሲዝናሊቲ ፋክተሩ ምን ያመጣል? የሆነ በኮንስታንት የሆነ ዩቲላይዜሽን እንዳይኖር ያደርጋል። ስለዚህ የኛ ድርጅት ዋናው አላማ አመቱን ሙሉ እንደዚህ በሆነ ወቅት ተመርቶ በአንድ ጊዜ ተጠቅመን ጨርሰን ከዛ በኋላ ዜሮ ስቶክ እንዳይኖረን ፕሪዘርቭ አድርጎት አመቱን ሙሉ ወጥ በሆነ ገበሬውንም በተጠቃሚ በሚያደርጉ ዋጋ እንዲሸጥ አድርጎት ተጠቃሚነቱን ያስከብራል። ተጠቃሚውም ደግሞ አመቱን ሙሉ የሚፈልገውን ፕሮዳክት በሚፈልገው ጊዜ ያገኛል ማለት ነው። እኛ ከፋፍለነው ፕሮጀክቱን 3 ቦታ ማጠብ እና መላጥን አውትሶርስ አድርገን ምክንያቱም ሃይጂን የሚፈልግ ስራ ስለሆነ ቻይናና ጀርመን ካሉ ካምፓኒዎች ጋር ተጻጽፈን ከቻይና ጋር የተሻለ ጄል ጉግ የሚባል ካምፓኒ ጋር ተጻጽፈን በቅናሽ ዋጋ ስላገኘን እሱን አውትሶርስ እናደርጋለን። ቀጣዩን ፕሪዘርቭ የሚያደርገውን ዋናውን ስራ ወይም ዲሃይድሬሽኑን በራሳችን ማሽን
እናስኬዳለን በሚል ታሳቢ ነው። ማርኬት ሳይዛችን ትልልቅ የምግብ ፋብሪካዎች፣ ብስኩት ፋብሪካዎች፣ ቢራ ቢቨሬጅ ፋብሪካዎች፣ ቀደም እንዳልኩት ህፃናት አዛውንት ጥርስ የሌላቸው ከማንጎ የማይታገል ማንጎ ፓውደርን መጠቀም ይችላል። በዚህ መልኩ ቤከሪ፣ ኮንፌክሽነሪ፣ ኢንፋንት የመሳሰሉት የገበያ ማዕከላችን ይሆናሉ። የሀገር ውስጥ ገበያ ብቻ አይደለም ዋናው ታርጌታችን፣ ከጅቡቲ ጀምረን ወደ ኤክስፖርትም መሄድ እንችላለን። ስለዚህ ፍራፍሬ አቅራቢ ሆነን ይሄ 40% ድረስ ዌስቴጅ የሚመጣውን ይሄ ከፖስት ሃርቨስት ዌስቴጅን አቮይድ የምናደርገውን ወደ ኤክስፖርት ቀየርን ማለት ለሀገሪቷም ምን አመጣን ማለት ነው፣ የፎሪን ካረንሲ ሶርስ አመጣን ማለት ነው። የሚያስፈልጉ ንጥረ ነገሮችስ ሉዝ አያረግም ወይ? ፍሬሽ ሲሆንና እንደዚህ ሲደርቅ የሚያስፈልጉ ምን ከዛ ምናገኛቸው ንጥረ ነገሮች ይኖራሉ? እነሱ ሉዝ አያረግም? ቫይታሚን ሲ ዘ ኦንሊ ቲንግ ሙሉ በሙሉ የምናጣው ቫይታሚን ሲን ማቆየት ስለማንችል፣ ከሱ ውጪ ለካንሰር ለሃርት አታክ የያዛቸው ሰዎች ኖርማል ፍሩቱን ከሚበሉ ይልቅ ዲሃይድሬትድ የሆነውን ቢበሉ ይመከራል። ቲማቲሙን ገዝቼ እኔ እንትኑን ቆርጬ መብላት እየቻልኩ ደረቁን ነገር እንዴት እበላለሁ? ለምሳሌ አንተ ቅድም እንዳነሳው እስራኤል ሀገር ላይ እኔ ያየው እንትኑ ምንድን ነው የሚደረገው፣ ሳምፕል ፕሮዳክቶችን ያየሁት ዱቄቱ በጣም ውድ ነው የሚሸጠው። ቲማቲሙ ነው እንደዚህ በዚህ ሁኔታ የደረቀና፣ እዚህ ሀገር ግን ብታመጣ ኮንሱመር ኒዱ ምን ያለው? ለምሳሌ በቃ አለ አይደለ? ተጠቃሚነቱ ምን ያለው? ሲምፕል ኩዌስቲን። ዛሬ ላይ ቲማቲም ኪሎ እስከ 50 ብር አካባቢ፣ እኔ በ10 ብር ባመጣ። እናመሰግናለን። መልካም እድል። ፈጣሪነት ካስተሳሰብ ጥልቀትና ርቀት ጋር ግንኙነት ያለው በመሆኑ የሳይንስ ሙዚየምን የመሳሰሉ ልዩ ልዩ ተቋማትንና ቦታዎችን ጎብኝተዋል። ባንክ በዚህ ቀጥላለሁ። ጥሩ ለወጣቶች ጥሩ የመጣ ፕሮጀክት ነው እና በጣም ደስ ብሎናል። በነበረን ቆይታ በጣም ደስ ብሎናል። በዛሬው ሏችን የሳይንስ ሙዚየምን ያው እየጎበኘን ነበር። በጣም ያው ደስ የሚሉ ነገሮችን አይተናል። ከውድድራችን ቆይታም ቆንጆ ነበር። ያው ብናሸነፍ ያሰብነውን በትክክል እናሳካለን እንዳስባለን። እና ቆይታችን ቆንጆ ነበር። በመጨረሻም የስራ ፈጠራ ውድድር ተሳታፊዎች የእንጦጦ ፓርክን ጎብኝተዋል። መዝናኛ ቦታዎችን መጎብኘት ለአእምሮ ሰላምን ይሰጣል። ዘና ያለ ስሜትን በመፍጠር ለፈጠራ ሐሳብ መጎልበት ከፍተኛ አስተዋጽኦ እንደሚኖረው ይታመናል። የአዋሽ ባንክ ታታሪዎችም የእንጦጦ ፓርክ በመጎብኘት ዘና ያሉ ሲሆን በዚህም ከፍተኛ መነቃቃትን ለመፍጠር ተችሏል።
علم عهم كدرسش جبتي سلت أني ما ملايو تاجو عدد جساس سابو چن بتعدلو تاتاريو تفترانو كتنشي تجمر هاساب الناسرا ودلاك ايمت تكا تقوار النو تيتسيا درس يوتي كايرال يانو انوار ملكيامرال تاتاريو تش سرانا فتراز اقات جونو بلاوز مدمك بتقات مادق ملاك ينوراتشو قلزنو ሐሳብ እና ስራ መባቻ ይዳድነት ግዚያቸው የድጋፍ ጆቹ ዘርግቶ ወፌ ቆመጭም ይላቸው በግራቸው ቆሞ እንዲራመዱ የሚያደርጋቸው የሐሳብ ዘራቸው እንዲበቅል የነገር እንጀራቸው ተጋግሮ እንዲበስል ያለሙት ያቀዱት የማደግራ አሁን እንዲሆን ምጡቅ አምሯቸው የስኬት ብርሃን እንዲያይ እንዲያሳይ ጅምር ስራቸው በክህሎትና በእውቀት ድርና ማግ ተሸምኖ ደማቅ ሸማ ሆኖ እንዲቋጭ አጋዥ አጋራቸው ሊሆን ከጎናቸው ቆሟል أواش بانك يتا تاريو تشيد غتا أغار يمت أناو كاكو مكي أونلاين تريدينج نو እኛም ሰራው ያው ዲጂታል ሰፕላይ ቼን ላይ ነው አግሪካልቸር ላይ ነው ፕሮብሌሙ ችግሩ ፋርመሩ አለ እኛ ሰርቪስ ነው የምንሰጠው ስለዚህ ፋርመሩ አለ ከፋርመሩ የሆነ ምርት ይወጣል ከፋርመሩ ምርት ወጥቶ አራት አምስት ስቴፖችን ሄዶ ነው ዩዘሩ ጋር የሚደርሰው ወይም ደግሞ ተጠቃሚው ጋር የሚደርሰው ማለት ነው እሱም ሲደርስ ያው ከፋርመሩ ሲወጣ በቀናሽ ዋጋ ነው ከፋርመሩ የሚረከበው ከዛ በኋላ ያሉት ነጋዴ ደላሎች አሉ መሃል ላይ ማለት ነው ውስብስብ የሚያረጉ ግብይቱን ከዛ ዩዘሩ ጋር ይደርሳል ወደ ብዙ ፐርሰንት ጨምሮ ነው የሚደርሰው ያው ይታወቃል ፕሮብለሙ በጣም ሊሚትድ ኤክስፖርት ነው ኢትዮጵያ ያላት ግን ያ በአምራች አንደኛ ነን ግን በመጠቀም ደግሞ በጣም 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 ይቀረናል እንደውም አልሰራንም በተለይ እኛ በጣም እየገባን ያለ ነው ላይፍ ስቶክ ሴክተር ላይ ነው ላይፍ ስቶክ ደግሞ ጭራሽ አሁን እየተጠቀምን ያለ ነው 0. አካባቢ ነው ስጋ ኤክስፖርት ይደረጋል ብዙ ፋብሪካዎች ተቋቁመዋል ግን በሙሉ አቅማቸው አይደለም 8-10% እየሰሩ አይደለም እንሰሳ ነው ችግራቸው ኢትዮጵያ ደግሞ የእንሰሳ ሀብት እንደ ሀገር ያው አፍሪካ ሊድ ያደርግን እየመረን ነው ግን ስቲል ፕሮብለሙ ምንድነው የገበያው ሰንሰለት ስኖት ኖርማል ኢንፎርማል ትሬድ ነው ይሄ ምንም ለሁሉም ሰው አብዛኛው ሰው ያቀዋል ኤክስፖርት ማድረግ ይፈልጋሉ በየቀኑ ልመና ነው ከነጋዴ ደላላ ልመና ነው ምን ልመና ነው ላኩልን ነውና ይሄ ሰንሰለቱ አልተዘረጋም ክላስ ደግሞ የፋርመሩ ፕራይስ እና እዚህ ያለው ፕራይስ ምንም አይገናኝም ፋርመሩ ኢንፎርሜሽን ራሱ የለውም ኢቭን ፕሮዲውሰሩ ምን እየተገበያየ እንደሆነ ራሱ ምንም ያቀው ነገር የለም ሶርስ ላይ ሄደው በፈለገው ፕራይስ ነው አንድ ሰው እሱም ካገኘ እዛ ድረስ ሄዶ የሚገዛው ሰው ካገኘ ነውና ወደ ሶሉሽኑ ስመጣ እኛ ይዘን የመጣነው ሶሉሽን ቴክነብል የሆነ ሰርቪስ ነው ኳሊቲ ጋራንትድ የሚያደርግ ሰርቪስ ነው እና ደግሞ ዴሊቨሪ እንተናችን ሞጁላችን አለው አግሪቴክ አለው ኢኮሜርሱ ደግሞ already integrate አድርገናል ፊንቴክ ደግሞ ፋይናንሻል ኢንስቲትዩሽኖች አሉ ፋይናንስን ለማሳለጥ ስለዚህ ቀጥታ ከፋርመሩ ፋርመሩ ፕሮዲውሰሩ ቀጥታ ሰፕላየር መሆን ይችላል የትኛውም ኢንዱስትሪ ወይም ለየትኛውም ግባቱን ማቅረብ ይችላል ፕላትፎርም ላይ ስትገቡ ትራዲሽናል ኔሞች አሉ እኛ ምናቃቸው ሰንጋተራ ቬክተራ ፊልተራ ምናምንና ፋሚሊየር ኔሞች ናቸው already ፕላትፎርማችን ላይ ያሉት ፕራይሱ ምንም ጥያቄ የለውም ፕራይሱ ከ40 እስከ 30% በጣም ዲስካውንት የሆነ ፕራይስ ነው ምክንያቱም ራሱ ሰፕላየሩ ፋርመሩ ነው ማለት ነው እኛ መሃል ላይ የምንጫወተው ሌላ ታሪክ የለም ኦሬዲ ቴክኖሎጂው ነው ስራውን የሚሰራው በሳምንት አንድ ቀን ነበር ፋርመሩ የሚሸጠው በእኛ ማርኬት ደግሞ 24 አወር ኤቭሪዴ ማርኬቱን አክሰስ እያደረገ ነው ያለው ኮምፒቲሽናችን ይታወቃል ያው ትራዲሽናል ብሮከሮች እና ትሬደሮች አሉ መሃል ላይ እንዳያያቸው 6 ስቴፕ ነው ያለው ከ6ቱ ስቴፕ መሃል ላይ እኛ ይሄን ሁሉ ቻናል ብሎክ አድርገን ቀጥታ ሰፕላየሩ ለተጠቃሚው ያድርስልን በጣም ትልቁ ፕሮብለም የሆነብን ስቲል ነው የፈተነው ያለው ትራዲሽናል ብሮከሮች ናቸው እንደምናውቀው አስፋደር ስማርት ፎን ላይ ኖሮ ይችላል ተጠቃሚም ላይ ነው ስለዚህ እንዴት ማርኬት ይታረጉ ግን አርባሩ ትክክል ነው ቴክኖሎጂ በጣም በጣም ትንሽ የሚጠቀማል ብለንም አይደለም እየሰራ ነው ምንድነው ሞዴሉ ኮሌክሽን ሳይቶች አሉ ወይም ደግሞ ምርት ማቆያ ምርት መሰብሰቢያ ቦታዎች አሉ ቀደም እንዳያያችሁት ግብርና ሚኒስቴር ፓርትነራችን ነው ኦሬዲ ሳይን ነው ዩ ሳይን አርገናል ከነሱ ጋር 10000 ካሬ ሜትር ቦታ ባሌ ላይ ሰጥተውናል እኛም የባሌ ልጅ ከባሌ ነው የመጣ ነው የኛው አካባቢ ነው እዛ ጋር ደግሞ ስንዴም ያው ግብርና አግሪካልቸር ዞን ያለው ኦልሞስት አብዛኛው ኢትዮጵያን እየመገብን ነው ግን ሳይታችን ላይ ኦሬዲ አጥረን ጨርሰን
እዛ ላይ ያሉ ወጣቶች አሁን ከ50 በላይ ወጣቶች አሁን ምን ያደረጉ ነው አፕሊኬሽናችንን ፓይለታችንን ቴስት ያደረግነው እዛ ላይ ነው በተሰጠን ቦታ ላይና በተሰጠን መሬት ላይ ስለዚህ ያ ቦታ ምንድነው ፋርመሩ መጥቶ ኮሌክት ታርጎ ወይ ደግሞ ለሱ ቅርብ የሆነ ቦታ ላይ ኮሌክሽን ሳይቶች አሉ 127 ኤሪያዎች አሉ እንደ ኢትዮጵያ የመረጥናቸው ፖቴንሻል ኤሪያዎች የሚባሉ በነሱ ኤሪያዎች ላይ group of ሜምበሮች አሉ እዛ ጋር የሚሰሩ የኛን አፕሊኬሽን ወስደው የሚሰሩ እነሱ የሚጠቀሙት አፕሊኬሽን አለ ኮሌክሽን ሴንተር አፕ አለ ሌላ ደግሞ ኤች አፕ አለ ሄልዝ ኢንስፔክት የሚያደርጉት ወይ ኳሊቲ ኮንትሮል የሚያደርጉ ደግሞ ሌላ group ነው ስለዚህ አሁን ላይ ከ300 በላይ ዳይሬክትሊ በቀጥታ ከ300 በላይ ልጆች አፕሊኬሽኑ እየተጠቀሙ ኮሌክት ያደርጉ ነው በየቦታው ኮሌክት ያደርጋሉ አፕሎድ ያደርጋሉ ፎቶን ያነሳሉ ትራክ ይደረጋል ኦሬዲ ወጣቀም ይመጣል ማለት ነው ገበሬው ሳይሆን ዳይሬክትሊ የሚጠቀመው በሱ ቅርብ የሆነ ኮሌክሽን ሳይት ነው እየተጠቀመ ያለው ማለት ነው እሺ ስለመጣችሁ እናመሰግናለን መልካም እድል እሺ ዘነው የመጣነው የቢዝነስ ሐሳብ የሸንኮራ አገዳ ጭማቂ የጭማቂ በተለያየ ፍሌቨር በጂንጀር በሌመን እና በብርቱካን የበለጸገ ነው። በተጨማሪም በፕሮዳክቱ in the form of powder ለአኒማል ፊድ እና ለፓልፕ ኤንድ ፔፐር ኢንዱስትሪ ግብአት የሚሆን ነው and ምንም አይነት ከውጭ ሲንተቲክ ኬሚካሎች አንጠቀምም ሙሉ በሙሉ 100% ኦርጋኒክ ነው ኦልሬዲ ይሄን ወደዚህ ቢዝነስ ከመጣታችን በፊት በሐዳር ላይ ሸንኮራ ጁስ የሚባል ስሞል ሃውሲንግ ነበርን ስለዚህ ከዛ ውስጥ ማህበረሰቡ በራሱ ሆስፒታል መውሰድ ይፈልጋል ቤቱ መውሰድ ይፈልጋል ግን በተፈጥሮ እሱ ቶሎ ኦክሲዳይዝ ስለሚያደርግ ይበላሻል እና እነሱ ከዛ ተነስተንኛ ቦትል ቢሆን ብለን ወደዛ መጣን በተጨማሪ ማስተርስ የሰራው ኢንዲያ ነበር ከዛ እኔ ማርበት ዩኒቨርሲቲ የዚህ የሹገር ኬን ጁስ ቦትሊንግ ፕሮሰሲንግ ቴክኖሎጂን ያመርት ነበርና ከነሱ ጋር እንደዚህ ካምፓኒውም የመገኘት እድል ነበረኝ እና አሁንም እንደ ፓርትነር ሆነናል ኦርጋኒክ ነገር እንጠቀማለን ብላችኋል ጁሱ እንዲ ሲጣጣና ሲታሸግ ሼልፍ ላይፉን ለማሳደግ የሆነ ኬሚካል መጠቀማቸው አይቀርም ያሳ የጎንዮሽ ጉዳት አለ መኖሩን በምንድን ነው የምናቀው ምን ያህልስ ነው ሼልፍ ላይፉ ከሼልፍ ላይፍ አንፃር ሎሚ ብርቱካን እነዚህን ግብአቶች ነው የተጠቀምነው አንደኛ ፍላቨሪንግ ኤጀንት ናቸው ከዛ በተጨማሪ ደግሞ በውስጣቸው ሲትሪክ አሲድ አላቸው እሱ ደግሞ እንደ ፕሪዘርቬቲቭ ያገለግላል ሼልፍ ላይፉን በኢትሰልፍ ኤክስቴንድ ያደርጋል ከዛ በተጨማሪ ከናቹራል ፕሪዘርቬቲቭ ስለተጨማሪ ምን ተጠቅመናል ያው ቴምፕሬቸር አለ ማይክሮ ኦርጋኒዝሞችን የሞቱበት ነገር አለና እሱን ቴክኒክ ማፕላይ ስለደረገ how long ነው እነዚህ አሁን ሳይጠቀሙ ይቀርቡ ምክንያቱም ማስ ፕሮዳክሽን ቢኖረው ይሄ ነገር ወደ ተለያየ አካባቢ ዲስትሪቢዩት ተደርጎ የሚሸጥበት ታይም ሊቆይ ይችላል ስለዚህ አሁን ቢንግ ሎሚና ኦሬንጅ በመኖሩ በምን ነው ኮንፊደንስ ኖሮ ተጠንቶ ይሄን ያህል የሚለው ነገር ስንት ቀን ነው ሎሚ የተጨመረበት ነገር መቆየት የሚችለው ታሽጎ ሸልፍ ላይፉ ማለት ነው ያ እኮ እኛ ኤክስፐሪመንታሊ እሱን ነገር ለተከታታይ ለስድስት ወር ነው ያጠናነው እኮ ዘን መጀመሪያ አሁን ኳሊቲቲቭሊ ሴንሰሪ አናላይሲስ ነው ቼክ የምናደርገው ጣም በይታ ከለር ቼንጅ አለው የሚለውን ቼክ አድርገናል እሱ ጋር ምንም አይነት ቼንጅ የለም ሌላኛው ደግሞ ከሱ ጋር አስቀመጥናቸው ፓራሜትሮች አሉ ቼክ ያደረግናቸው ከነሱ ጋር ምንም አይነት እንትን ይሄ ምንድነው ቼንጅ የለም ተመሳሳይ ቫልዩ ነው የሚመጣ ያ ማለት ዛት ማች ምንም አይነት ቼንጅ የለም ማለት ነው ስለበሱ አቀናል እናመሰግናለን ስለሰጣችሁን ማብራሪያ መልካም እድል በጨዋታ ኤጁኬሽናል ትሬስ ቲም ነው የመጣሁት አላማችንም ሁሉም ልጆች አዝናኝና ትምህርታዊ የሆነ ኳሊቲ አርሊ ቻይልድሁድ እንዲያገኙ ማድረግ ነው በአገራችን ውስጥ ካሉ 10 አመት እድሜ ያሉ ልጆች ውስጥ 53% የሚሆኑት ሁለት ዲጂት ነምበር መደመርና መቀነስ አይችሉም እንዲሁም አጭር ቴክስት አንብበው መረዳት ያቅታቸዋል አንደኛ ክፍል ከሚገቡት ውስጥ ደግሞ 18% የሚሆኑት ድሮፕ አውት ያደርጋሉ በዛ ላይ 4% የሚሆኑ አካል ጉዳተኛ ልጆች ብቻ ናቸው ትምህርታቸው መቀጠል የሚችሉት ያው የማህበረሰብ ተጽዕኖና አስተሳሰብ ሚና ቢኖረውም ኢንክሉሲቭ የሆነ ትምህርታዊ መጫወቻዎች አለመኖራቸው ወደ ኋላ እንዲቀሩ ያደርጋቸዋል
እኔም ደግሞ አስተማሪ ሆኜ እንደ መስራቴ መጣን ያልጆች አቴንሽን ስፓን ትንሽ ነው በዛ ላይ ደግሞ ከሪል ወርልድ ጋር ሪሌት ማድረግ ይከብዳቸዋል በተለይ ለስፔሻል ኒድ ተማሪዎች ስለዚህኛ ሶሉሽን ብለን ያቀርብነው የተለያዩ ኤጁኬሽናል እና ፕሌይፉል ክሬቲቭ የሆኑ ጨዋታዎችን ፕሮዲዩስ እና ዴሊቨር ማድረግ ነው ያን ስናደርግ የልጆች ሳይኮሎጂ የትምህርት ደረጃቸውና እድሜያቸውን በማከለ መልኩ ነው ልክ አንድ ተክል የፀሐይ ብርሃን ለእድገቱ እንደሚያስፈልገው ሁሉ ጨዋታ ደግሞ ለልጆች ዋና ነገራቸው ነው ሬቨኒው የምናገኝበት ሶስት መንገዶች አሉ። የመጀመሪያው ይርሊ ሰብስክሪፕሽን ነው። ማለትም ወላጆች ወይም ኢንስቲትዩሽኖች በአመት አንዴ ከፍላሉ በየወሩ አዳዲስ ፓኬጅስ ኦፍ ፕሮዳክት ዴሊቨሪ ይደረግላቸዋል። ሁለተኛው ዳይሬክት ፕሮዳክት ሴልስ ነው። ሶስተኛው ደግሞ ኢቨንት ኦርጋናይዝ በማድረግ በፕሮሞሽን እና በፓርትነርሺፕ የምናገኘው ነው ማለት ነው። ያቀረባችሁት ሐሳብ በጣም ጥሩ ነው። ስፔሻሊ ኢንክሉሲቭ መሆኑ አካል ጉዳተኛ ማካተታችሁ ሲቀጥል ደግሞ በጫዋታ መልክ ባህላዊ የሆነ ያገራችን ነገር ልጆች እንዲማሩ የሄዳችሁበት መንገድ ጥሩ ነው። ምንድነው መተጠቀሙት? ጥሬቃ ከዚህ ጋር ያይዘሽ መመለሽልኝ ደግሞ ቻይናን ጨምሮ ከሌሎች ሀገሮች የሚመጡ ልጆች የለመዱ የተለያዩ የመማሪያም እቃዎች አሉ። እንዳሳብ እናንተ ጥሩ ሆኖ ግን ተወዳዳሪ እንዴት ሊሆን ይችላል ከነዛ ጋራ ለመብለጥ እንዴት ታስባላችሁ? ከቻይናም ሆነ ከተለያዩ ቦታዎች ላይ የፕላስቲክ እና የተለያዩ ነጫጮች ይመጣሉ። ነገር ግን አንደኛ አብዛኛው ለ ኤጁኬሽናል ፐርፐስ ቢኖረውም አብዛኛው ግን አይደለም ለኢንተርቴንመንት ፐርፐስ ብቻ ነው። እኛ ኤጁኬሽናል ላይ ነው ሞር ፎከስ አድርገን እየሰራን ያለ ነው ታርጌታችን ማለት ነው። ሁለተኛ ደግሞ የኛ ፕሮዳክት በአገር ውስጥ በቀላሉ መሰራት የሚችል ነገር ነው። የምንጠቀማቸው ፕሮዳክቱን ከዛ አያይዤ እንጨቶች ወይም ኤምዲኤፍ ካርድቦርድ እና ሪሳይክል ከሚደረጉ የፔፐር ኤንድ ፐልፕ ፕሮዳክቶች ናቸው በአብዛኛው እና ደግሞ ስፖንጅ ደረቅ ስፖንጆችን የምንጠቀማለን። ስለዚህ ሞር ኢዚሊ አክሰስ የምናረጋቸው ነገሮች ስለሆኑ ስታንድ አውት ማድረግ እንችላለን። እንደው ምናልባት የማርኬት አቅሙን ለመረዳት የድሜ ገደብ አለ ማለት ከስንት አመት እስከ ስንት አመት ላሉ ነው አንደኛው። ሁለተኛው ከትምህርት ተቋማት ከመንግስታዊ ካሉን ተቋማት ከነዚህም ጋር ሰራለን ስላልሽ የትምህርት ስርዓቱን አይታችሁታል ፈትሻችሁታል እና ከዛ ጋርስ የተቀናጀ ነው ወይ? ከትምህርት ቤቶች ጋር የምትሰሩ ከሆነ ለመማር ማስተማርም እንዲያግዝ ነው አይደለም? ስለዚህ የትምህርት ስርዓቱን መሰረት ያደረገ ነው ወይ? ያ early childhood education ላይ ስላተኮርን ከ ዜሮ ዜሮ ማለት ያው እስከ 1 ከአንድ እስከ 11 አመት ልጆች ላሉ ወይም በከፍል ደግሞ እስከ 3ኛ ወይም 4ኛ ክፍል ላሉ እስከዛ ድረስ የሚሆን ነው። ትምህርት ካሪኩለሙ ጋራ የሚሄድ ነው ወይ? አዎ የሚሄድ ነው። ምክንያቱም እያንዳንዱ የምንሰራቸው እንትኖች ኮንሰፕቱ የምንወስደው ከትምህርት ነው ዞሮ ዞሮ እና ደግሞ ከትምህርት ብቻ ሳይሆን ከክፍላቸውም ጭምር ገና ኬጂ ለሆኑት ወይም ደግሞ ነርሰሪ ክላስ ላሉት እንትን አንሰጣቸው አዲሽን እናምን አንሰጣቸው። ነገር ግን እዛ ጋር ከለር ሶርት ማድረግ ሊሆን ይችላል እቃዎችን ካንድ እንትን ላይ ወደ አሴምብል ማድረግ ሊሆን ይችላል እንደዛ አይነቶች ናቸው። መልካም እድል። ክብራትና ክብራን የታታሪዎች ዝግጅት ተከታታዮች ክፍል 1 የሥራ ፈጣሪዎች ውድድር ያሸናፊ ሐሳቦች ፉክክር ተጠናቀቀ። ከ7000 በላይ ተመዝጋቢዎች 1251 የተመረጡ ተወዳዳሪዎች 133 ለመጀመሪያው ዙር ያለፉ ተወዳዳሪዎች 20 የመጨረሻ ተወዳዳሪዎች 14 የመጨረሻ ዙር አላፊዎች ሁሉም በየደረጃውና በየምራፉ የሥራ ፈጣሪ ሐሳባቸውንና ሞዴል ሥራቸውን እስከዛሬ ድረስ ባለው ዝግጅት ያቀርቡ ተመልክተናል። አምስቱ አሸናፊዎች እነማን ይሆኑ? ዳኞች የተወዳዳሪዎችን የሥራ ፈጠራ ሐሳብ አድምጠው ሥራቸውን አይተው መዝነው ሰፍረው ነጥብ ሰጥተው አሸናፊዎችን ለይተው ሳምንት ያሳውቁናል። በነገራችን ላይ እስከዛሬ በተለያየ ምክንያት በቴሌቪዥን ሲተላለፍ ታታሪዎቹን ያላያችሁ ያመለጣችሁ ወይም ደግማችሁ ማየት የምትፈልጉ አዋሽ ባንክ ታታሪዎቹ ብላችሁ ዩቲዩብ ውስጥ ትገቡ ዝግጅቶቹን ታገኛላችሁ። ተከታተሉ። ክብራትና ክብራን ሳምንት ባሸናፊዎች ዝግጅት
በሽልማት ስነ ስርዓት እንድንገናኝ ቀጠሯችን ይሁን። የዚያ ሰው ይበለን። ሰላም። መልሳችሁን በአዋሽ ባንክ ቴሌግራም ገጽ በእንግሊዝኛው አዋሽ ባንክ ብላችሁ በመግባት መልሱ። ትክክለኛው መልስ ቀድመው ለሚመልሱ 3 ተሳታፊዎች ሽልማት ይኖራል። እድሜያቸው ከ18 ዓመት በላይ ለሆኑና በሁሉም የኢኮኖሚ ደረጃ ያሉ ሴቶችን ታሳቢ ያደረገ የአዋሽ ባንክ ልዩ የቁጠባ ሂሳብ ምን በመባል ይታወቃል?